የኦሮሞ የፖለቲካ ፓርቲዎች በጋራ ለመስራት ተስማሙ። ኢትዮጵያ የከፍተኛ ትምህርት ጥራትን በማረጋገጥ ከዓለም አቀፍ አጋር የልማት ተቋማት ጋር በጋራ ለመስራት በሯን ክፍት ማድረጓ ተገለጸ። ከውጭ ደግሞ በካሜሮን የተጀመረው የሰላም ውይይት ለሀገሪቱ መረጋጋትና ብልጽግና ወሳኝ መሆኑን የካሜሮን የውጭ ጉዳይ ሚኒስትር ገለጹ። ተነስተልን በድጋሚ የተከበራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን አራት ማዘን ዜናችን እንደቀጠለ ነው። ከዜናዎቹ ጋር ጌታቸው ይግዘው ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የኦሮሞ የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። በፓርቲዎቹ መካከል የተደረሰው ስምምነት በአገር አቀፍ ደረጃ በሚንቀሳቀሱ ሌሎች የፖለቲካ ድርጅቶች ላይ መስፋት አለበት ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ከኦሮሚያ ብሮድካስቲንግ ኔትወርክ ያገኘነውን ዘገባ ጌታቸው ባልቻ ያቀርበዋል። ኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት ትላንት በአዲስ አበባ ተፈራርመዋል። ስምምነቱን የተፈራረሙት የኢፌዴሪ ጠቅላይ ሚኒስትር እንዲሁም የኢህአዲግና የኦዲፒ ሊቀመንበር ዶክተር አብይ አህመድ፣ የመከላከያ ሚኒስትርና የኦዲፒ ምክትል ሊቀመንበር አቶ ለማ መገርሳ፣ የኦነግ ሊቀመንበር አቶ ዳውድ ኢብሳ፣ የኦፌኮ ሊቀመንበር አቶ መረራ ጉዲና፣ የኦዴግ ሊቀመንበር አቶ ሌንጮ ለታን ጨምሮ ሌሎች በኦሮሚያ ውስጥ የሚንቀሳቀሱ ፓርቲዎች አመራሮች ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርቲዎች ፖለቲካውን ወቅቱ በሚጠይቀው መልኩ በማዘመን ከመጠፋፋትና ከመወጋገዝ በመውጣት በሐሳብ በሰለጠነ መንገድ በጠረጴዛ ዙሪያ በመወያየት ህጋዊ በሆነ መንገድ ፍላጎታቸውን ከግብ ማድረስ ይችላሉ ብለዋል። ጉያ ጉያን አካታ ከመመነከኝ ጅሩከኝ ፎየሲና ፈይስና ይመረጡ። የኢትዮጵያ ህዝብ በየቀኑ እንዴት ሀገሩን መቀየር እንዳለበት ማሰብ አለበት። በየቀኑ ግን እንዴት እንለያይ የሚለውን የሚያስብ ከሆነ እድገት አይኖርም። በዚህ ክፍለ ዘመን ፖለቲካ በውይይትና በመነጋገር ነው የሚሆነው። በሐሳብ ማሸነፍ የማይችል ሰው ነው በጠመንጃ የሚያሸንፍ የሚመስለው። የአንድ ሰው ህይወት ለምን ይጠፋል? በመነጋገር ችግሩን መፍታት እንችላለን። በፖለቲካ ፉክክር ምክንያት በህዝቡ ላይ ምንም ስቃይና ጉዳት መድረስ የለበትም ያሉት ጠቅላይ ሚኒስትር ዶክተር አብይ ሐሳብን በሰለጠነ መንገድ እየተወያዩ ማራመድ ይቻላል ሲሉም ስምምነቱን አድንቀዋል። ካበሶዴምት ከራባሶዴምት ከራሪጣሶዴምት ኡመን ኢትዮጵያ ቤኩም ሰባ ይቀባ። በምዕራብና በመስራቅ በደቡብና በሰሜን የኢትዮጵያ ህዝብ ብዙ ቁጣ አለው። በዛም ለውጥ ማምጣት ይቻላል። መከባበር፣ እርስ በርስ መመካከር፣ መደማመጥ ከሁሉም በላይ አስፈላጊ ነው። ለኦሮሞ አንድነት ስንሰራ ለኢትዮጵያ አንድነት ሰራን ማለት ነው። በኦሮሞ ፓርቲዎች መካከል በጋራ ለመስራት የተደረሰው ስምምነት በሀገር አቀፍ ደረጃ ወደሚንቀሳቀሱ የፖለቲካ ድርጅቶች መስፋት እንዳለበትም ጠቅላይ ሚኒስትር ዶክተር አብይ አህመድ አመልክተዋል። በፓርቲዎቹ መካከል የተደረሰው ስምምነት በመነጋገርና በመግባባት የመጣ ነው ብለዋል የሀገር መከላከያ ሚኒስትርና የኦዲፒ ምክትል ሊቀመንበር አቶ ለማ መገርሳ። ወልከሰሶ ከከለሳሚቲ ሁንዱ ኦፊት ፍደቴቱ እንደ ትናንቱ በመካሰስ አይደለም። ሁሉም አካል ችግሩን አምኖ በመቀበል ለዚህ ስምምነት ደርሰናል። ይህ በመካከላችን ጥሩ ነገር ፈጥሯል። በመካከላችን ልዩነት ፈልገን አተናል። ሁላችንም ለኦሮሞ ህዝብ ነው የምንሰራው ብለን እየተንቀሳቀስን ነው። ስለዚህ አንድ በሚያደርጉን ጉዳዮች ላይ በመግባባት እዚህ ስምምነት ላይ ደርሰናል። አሁን ጊዜ በኦሮሚያ ክልል ለሰው ህይወት መጥፋት ምክንያት እየሆኑ ያሉ ግጭቶች በአስቸኳይ እንዲቆሙ በሰነ ስርዓቱ ጥሪ ቀርቧል። ፓርቲዎቹም በክልሉ አንዳንድ አካባቢዎች የሚከሰቱ ግጭቶችን በማስቆም ሰላምን ለማስፈን ጥረት እንደሚያደርጉ ገልጸዋል። ኢትዮጵያም የከፍተኛ ትምህርት ጥራትን በማረጋገጥ ከዓለም አቀፍ አጋር የልማት ተቋማት ጋር በጋራ ለመስራት በሯን ክፍት ማድረጓ ተገለጸ። የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር የአገሪቱን ከፍተኛ ትምህርት ማሻሻል በሚቻልባቸው መንገዶች ዙሪያ ከአምባሳደሮችና ከልማት ተቋማት ኃላፊዎች ጋር ምክክር አድርጓል። እስሌማን አባይ። የሳይንስና ከፍተኛ ትምህርት ሚኒስቴር በኢትዮጵያ የከፍተኛ ትምህርት ሳይንስና በቴክኒክና ሙያ ትምህርትና ስልጠና ለማሻሻል በሚቻልባቸው መንገዶች ዙሪያ የምክክር መድረክ አካሂዷል። መድረኩ የተለያዩ ሀገራት አምባሳደሮችና የዲፕሎማቲክ ማህበረሰብ እንዲሁም የልዩ ልዩ ዓለም አቀፍ የልማት ተቋማት ኃላፊዎችን ያሳተፈ ነው። በውይይቱ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የከፍተኛ ትምህርት ጥራትን በሚፈለገው ደረጃ ለማልማት ከዓለም አቀፍ አጋር ተቋማት ጋር በትብብር ለመስራት መንግስት በቁርጠኝነት ተዘጋጅቷል ብለዋል። One of the critical issues given due attention by the federal government is expansion and strengthening of education in general and higher education in particular.
መንግስት በትክክሩት እየሰራባቸው ከሚገኙ ዘርፎች መካከል ትምህርት በተለይም የከፍተኛ ትምህርት ጥራት ዋነኛው ነው። በሀገራችን የከፍተኛ ትምህርት ጥራትን ለማሻሻልና ዘርፉም የታለመለትን አገሪቱን የማበልጸግቡን ይመታ ዘንድ ያለም አቀፍ አጋር ተቋማትን ፋይዳ ተገንዝበናል። ከተቋማትና አጋሮች ጋር በትብብር ለመስራትም በራችንን ክፍት ማድረጋችንን በይፋ እናሳውቃለን። ዓለም አቀፍ ገጽታ እንዲኖረው ግድ በሚለው የከፍተኛ ትምህርትና ስልጠናን ጥራት ለማሻሻል የታለመውን አገራዊ ግብ እውን ለማድረግ ከዓለም አቀፉ ማህበረሰብ ጋር የሚኖረው ትብብር ከፍተኛ አበርክቶ ይኖረዋል ያሉት የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም ናቸው። እንግዲህ ዛሬ ይህን የምክክር መድረክ ያዘጋጀ ነው ከተለያዩ ዓለም አቀፍ ድርጅቶች ተወካዮች እና ከዲፕሎማቲክ ኮሚኒቲው አባላት ጋር ነው እና በዋናነት የተያዝነውን የከፍተኛ ትምህርት ሳይንስ እና ቴክኒካል እና ሙያ ትምህርት ሪፎርም ወይም ለውጥ የማሻሻል ሂደት ውስጥ አጋር የመፈለግ አብሮ የሚተባበር የሚደግፍ አካል ለማምጣት ታስቦ ነው። የሳይንስና ከፍተኛ ትምህርት ሚኒስትር ዴታ ፕሮፌሰር አፈወርቅ ካሱ በኢትዮጵያ የከፍተኛ ትምህርት ጥራት ላይ በትብብር በሚከናወኑ ተግባራት ውስጥ የሚገኙ ምቹ ሁኔታዎችን ለተሳታፊዎች አብራርተዋል። Differentiation of our higher education institutions. የሳይንስና ከፍተኛ ትምህርት ሚኒስቴር እንደ ሚኒስቴር መስሪያ ቤት በአዲስ አደረጃጀት ተዋቅሮ ከመቋቋሙ አንስቶ አገሪቱ ከልዩ ልዩ አጋሮች ጋር በትብብር ለመስራት እንዲሁም ጠቃሚ ልምዶችን ለመቅሰም ያላት ቁርጠኝነት ዋነኛው ምቹ ሁኔታ ነው። የከፍተኛ ትምህርት ተደራሽነት በሀገሪቱ ከ10 በመቶ ያልበለጠ አናሳ ደረጃ ላይ መገኘቱ በተቋማቱ ብቁ የሆኑ መምህራን ቁጥር አነስተኛ መሆኑና አገር በቀል እውቀቶች የሚገኙበት ታሪካዊ አገር መሆኗ እንዲሁም ከምንም በላይ ደግሞ 1/4ኛውን ሀገራዊ በጀት ለትምህርት ዘርፍ በመመደብ በጉዳዩ ላይ በቁርጠኝነት ለመስራት የተነሳ መንግስት መኖሩ ከዋነኞቹ መልካም እድሎች ውስጥ ይጠቀሳሉ። የአሜሪካ ተራድኦ ድርጅት USAID ዳይሬክተር የሆኑት ሼን ጆንስ በኢትዮጵያ የከፍተኛ ትምህርትም ሆነ ሁለገብ ልማት ውስጥ ከአሜሪካ መንግስት ጋር የቀደመ ትብብር እንደነበር ያስታወሱ ሲሆን ይህም ቀጣይነት እንደሚኖረው አረጋግጠዋል። የአሜሪካ መንግስት በኢትዮጵያ ግንባር ቀደም ዩኒቨርሲቲ በሆነው ባህሮማ ዩኒቨርሲቲ ግንባታ ውስጥ ከፍተኛ ድጋፍ አድርጓል። በአሁኑ ወቅትም በተለያዩ የኢትዮጵያ ዩኒቨርሲቲዎች ድጋፍ በማድረግ ላይ እንገኛለን። የኢትዮጵያ መንግስት ላደረገው ጥሪም አሁን ታይም ላሽ የምንሰጥና ድጋፋችንም ቀጣይነት ያለው እንደሆነ ለመግለጽ ወዳለው። በአፍሪካ ህብረት የሳይንስና ቴክኖሎጂ ዘርፍ ኮሚሽን የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP በህብረቱ የትምህርት ሳይንስና ባህል ድርጅት UNESCO እንዲሁም የቻይናና ህንድን ጨምሮ የልዩ ልዩ አገራት የዲፕሎማሲ ልዑካን በመድረኩ ተሳታፊዎች ሆነዋል። በኢትዮጵያ ውስጥ ያለውን ዝቅተኛ የጂኦተርማል ኢነርጂ ተጠቃሚነት ለማሳደግ የሚረዳ ዓለም አቀፍ ሲምፖዚየም በአዲስ አበባ መካሄድ ላይ ነው። አገሪቱ 10000 ሜጋዋት ኃይል ማምረት ተፈጥሮ ያቅም ቢኖራትም እስካሁን ማምረት የተቻለው የ5 ሜጋዋት ነው ያሉት የውሃ መስኖና ኢነርጂ ሚኒስትር ዴታ ፍሬህይወት ወልደሃና ናቸው። ዘርፉን ለማሳደግ የሚረዳ ፖሊሲም ጸድቆ እየተሰራ ስለመሆኑ ተናግረዋል። የኢነርጂ ፖሊሲ አለ። ከኢነርጂ ፖሊሲ ውስጥ ደግሞ በተለይ ለጂኦተርማል ደግሞ እንዲጠቅም ስትራቴጂ እየተዘጋጀ ያለ ስራ አለ። ከተጨማሪ ደግሞ ከፖሊሲውም በተጨማሪ በኢንስቲትዩሽናል በኩል ደግሞ ምን አይነት አደረጃጀት ያስፈልጋል የሚለውን ጂኦተርማል ብቻ ሳይሆን በአጠቃላይ ኢነርጂን እንዴት አድርገው ማየት እንዳለብን ለቀጣይ 5-10 ዓመት የምናጠናበት ስራ የተጀመረ ስራ አለ። ስለዚህ እነዚህ ወደ ሲጠናቀቁ አሁን ካለንበት የተሻለ ነገር እናገኛለን ብለን እናስባለን። በፈረንሳይና በአይስላንድ በሚገኙ ኩባንያዎች ጥምረት የተቋቋመው ቱሉሞየ ጂኦተርማል ኦፕሬሽን ደግሞ ወደ ልማት ለመግባት ጥናት ከጀመሩ የግል አልሚዎች ውስጥ አንዱ ነው። ሀገር ውስጥ የሚገኙ እውቀት በመጠቀምና ተጨማሪ ስልጠናዎችን በመስጠት ዘርፉን ለማሳደግ እንደሚሰራም የድርጅቱ ምክትል ዳይሬክተር የትም ጌታ ፋንታ ተናግረዋል። ለረጅም ዓመታት ጥናት ሲሰራ ቆይቶ አሁን ባለንበት ደረጃ More or less የመጀመሮችን ቁፋሮ በተለይ የት እንደመቆፈር እንዳለብን እናቃለን። ስኬት መቆፈር እንዳለብን እሱን ብቻም ሳይሆን ይምድን የሚቆፍርልን ካምፓኒ ራሱ ሴሌክት እስከማድረግ ድረስ ደርሰናል። ይሄን ካደረግን በኋላ
ወደ ቁፋሮ እንገባለን። ቁፋሮን ቆፍረን ማሳየት አለብን። ይሄ ኤነርጂ እንዳለ ስቲሙ ሲወጣ ማሳየት መቻል አለብን። ይሄ የመጀመሪያው ፌዝ ነው። ሶስቱ ላይ ነው አሁን ኮንሰንትሬት አድርገን እየሰራን ያለ ነው። 50ና 100 ሜጋዋት አድርገን መጀመሪያ ላይ እሱን ኮንሰንትሬት አድርገን እሱን ራሱ ፕሮዲውስ ማድረግ ከቻለን በጣም ትልቅ አድቫንስመንት ነው። ከአጠገባችን ኬንያ ኦልሞስት ከ800 ሜጋዋት በላይ ደርሳለች። በኢትዮጵያ ውስጥ ጂኦተርማል ኤነርጂን ጨምሮ የታዳሽ ኃይል ልማትን ለማስፋፋት ከፍተኛ ገንዘብና ቴክኖሎጂ የሚጠይቅ በመሆኑ ከዓለም አቀፍ ድጋፍ ሰጪ ተቋማት ጋር በቅንጅት መስራት እንደሚያስፈልግ መጠቆሙን የሪፖርተራችን ሳራ ሳለስላሴ ዘገባ ያስረዳል። የሲምፖዚየሙ መከፈት ኢንዱስትሪው የሚያስፈልገውን የሰው ኃይል ለማወቅና የካሪኩለም ዝግጅት ለማድረግ ይረዳል ያሉት ደግሞ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የዘላቂ ኃይል ልህቀት ማዕከል ዳይሬክተር ጌታቸው አዳም ናቸው። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መንግስት ልዩ ትኩረት ሰጥቶን ብዙ እቃዎችን ገዝተናል። ሴንትራል ላቦች አሉን። አሁን ለጂኦሎጂም የሚሆኑ ብዙ አይነት መሳሪያዎች እየገዛን ነው። ስለዚህ እነሱ ውጭ ሀገር ሄደው ከሚሰሩ ወይም የራሳቸውን ላብ ከሚያቋቁሙ ሁሉም ካምፓኒዎች ሼር አድርገው አንድ ሴንትራል ላብ እንዲያቋቁሙ ነው እየመከርናቸው ያለ እኛ ጋር። ስለዚህ በእኛው የሰው ኃይል በእኛው ተመራማሪዎች ለነሱ ከውጭ የሰው ኃይል ከሚገዙና ከውጭ የላቦራቶሪ ኮስታቸውን እንቀንስላቸዋለን። አት ዘ ሴም ታይም ምን እናረጋለን? የእኛን ተማሪዎች ወደ ስራ እናስገባለን ማለት ነው። እነሱ በሚፈልጉት አንጻር ካሪኩለማችንንም ልንቀይር እንችላለን። በመጪው የበጋ ወቅት በአብዛኛው የኢትዮጵያ ክፍሎች እርጥበታማ የአየር ጠባይ እንደሚያመዝን ብሔራዊ ሜቴሮሎጂ ኤጀንሲ ገልጿል። በአንዳንድ አካባቢዎች አልፎ አልፎ የሚጥለው ዝናብ በደረሱ ሰብሎች ላይ ጉዳት እንዳያስከትል አርሶ አደሩ ጥንቃቄ ሊያደርግ እንደሚገባም አሳስቧል። ይድነቃቸው ሰማው ያዘጋጀውን ዘገባም ሰለሞን ጸጋዬ ያቀርበዋል። ብሔራዊ ሜቴሮሎጂ ኤጀንሲ የባለፈው የክረምት ወቅት የአየር ጠባይን የሚገመግምና በቀጣይ የበጋ ወቅት የሚጠበቀውን የአየር ጠባይን በተመለከተ ያዘጋጀው የምክክር መድረክ በአዳማ ተካሂዷል። ኤጀንሲው እንደጠቆመው የክረምት ወቅት ዝናቡ መደበኛ ይዘት እንደነበረው ቀስ በቀስ ደግሞ እየተስፋፋና ከመደበኛ በላይ ዝናብ የተስተዋለበት እንደነበር ተብራርቷል። በዚህም የዝናብ መጠንና ስርጭቱም ለግብርና እንቅስቃሴው ምቹ ሁኔታ መፍጠሩ ተጠቁሟል። የክረምት ወቅት አወጣጡም ከሰሜን ምስራቅና ከምስራቅ ኢትዮጵያ ክፍሎች ላይ መዘግየት አሳይቷል ተብሏል። በቀጣይ የሚያዘው የበጋ ወር በአብዛኛው እርጥበታማ የአየር ጠባይ እንደሚያመዝን ተገልጿል። በጋ ሪላቲቭሊ ወይም በአንጻራዊ መልኩ እርጥበታማ የሆነ በጋ የሚጠበቅ መሆኑን ነው ኤጀንሲው የጠቆመው። ከዚህ በመነሳት ኢምፓክቱ ተጽዕኖ እንደ ሌላኛው በጋ ወቅት ውርጭ በብዛት የማይስተዋልበት ምክንያቱም እርጥበታማ የአየር ሁኔታ የሚያይል ከመሆኑ ጋር ተያይዞ በጋው ኒውትራል የሆነ ብዙ ቅዝቃዜ የማይታይበት የቅዝቃዜ ስጋት እህሎችን በቅዝቃዜ በውርጭ የሚጠቁ እህል እንደማይኖር እንጠብቃለን።
ይህም ለአርሶ አደሩና ከፊል አርብቶ አደሩ ለሚያከናውናቸው የግብርና ስራዎች መልካም አጋጣሚን ይፈጥራል ያለው ብሔራዊ ሚቴዎሮሎጂ ኤጀንሲ በአንዳንድ አካባቢዎች አልፎ አልፎ ሊከሰት የሚችል ቅጽበታዊ ጎርፍ በደረሱ ሰብሎች ላይ ጉዳት እንዳያደርስ አስፈላጊው ጥንቃቄ ሊደረግ እንደሚገባ መክሯል። ለአርብቶ አደር አካባቢዎች መልካም ዜና መሆኑን እናለን። በተለያዩ አካባቢዎች ደግሞ ውሃ ለከብቶች ግጦሽ ደግሞ አንሲዝናል የሆነ ወልመኑ ድል የሚፈጥር መሆኑን ነው የምንመለከተው። ዞሮ ዞሮ ግን በአሉታዊ መልኩ የሚታዩ የደረሱ እህሎች ላይ አሁንም በማህረብ ቃይ አካባቢዎች ላይ ትኩረት ሰጥቶ የመሰብሰብ ስራዎችን አጠናክሮ መቀጠል ያስፈልጋል። በምክክር መድረኩ ኤጀንሲው የአየር ትንበያ አገልግሎትን ይበልጥ ሊያዘምንና ተደራሽነቱን ሊያስፋ እንደሚገባ የውይይቱ ተሳታፊዎች አሳስበዋል። በአፋር የተከሰተው የአንበጣ መንጋ ከፍተኛ ጉዳት እያስከተለ መሆኑ ተገለጸ። የክልሉ እንስሳት ተፈጥሮ ሀብትና አርብቶ አደር ልማት ቢሮ መንጋውን ለመከላከል እየተሰራ መሆኑን ገልጾ የፌዴራል መንግስት ድጋፍ አሁንም እንዲጠናከር ጠይቋል። ዳዊት በጋሻው። ከሰኔ ጀምሮ በአፋር ክልል የተከሰተው የአንበጣ መንጋ በክልሉ ላይ ከፍተኛ ጉዳት እያስከተለ መሆኑ ተገልጿል። መንጋውን ለመከላከል እርምጃዎች መወሰዳቸው የተገለጸ ሲሆን አሁንም ማጥፋት እንዳልተቻለ ነው የተነገረው። መንጋው በክልሉ 5 ዞኖች የተከሰተ ሲሆን የኢትዮጵያ ቴሌቪዥን በጭፍራ ወረዳ ቅኝት አድርጓል። ቅኝት ያደረገበት የጭፍራ ነዋሪዎችም የአንበጣ መንጋው እያደረሰ ስላለው ጉዳት አስተያየታቸውን ሰጥተዋል። ታዋንኪና ታልዑ ገናን ቤታና ዘኒ አይታብክስኒ ሀግዲኒ ሄመቲ አንበጣው ከዚህ በፊት አይተ ነው የምናውቀው አይነት አይደለም። አካባቢያችንን ከወረረ በኋላ መርዝ የተረጨ ቢሆንም ሊጠፋ አልቻለም። በጣም ያስቸገረን ነው። ደግሞ ቶሎ ይራባል። ስትወልድ ደግሞ ወደ 99 ነው። በጣም ብዛት ያለው አወላለድ የምትወልደው እዛ አደረችበት ላይ በ15 ቀን ውስጥ መልሶ መሬቱ ፈላ ተመረተ። ክልሉ በበኩሉ የአንበጣ መንጋው ከፍተኛ ጉዳት እያደረሰ መሆኑን ገልጾ ይህንን ለመከላከል ስራዎች ተጀምረዋል ብሏል። መንጋውን ለመከላከልም በአውሮፕላን የመርዝ ርጭት መከናወኑን የገለጸው ቢሮው በተወሰነ መልኩ መቀነሱንም ነው የተናገረው። አውሮፕላን መጥቶ ያው መርዝ ተረጭቷል ማለት ነው። ስለዚህ መርዝ እየረጨን እነዚህ መንጋዎቹን ለማጥፋት ሙከራ ተደርጓል እና መንጋዎቹ ብዛት ስላለ ሰፊ ወረዳዎቹን ያካለለ ስለነበረ መጀመሪያ ላይ በጣም ችግር ነበረ። ምክንያቱም አውሮፕላኑ ይሄ መርዝ የሚረጨው አውሮፕላን ዘግቶ ነው የመጣው። ስለዚህ የፌዴራል መንግስት የኬሚካል፣ የባለሙያ፣ የመኪና፣ የአውሮፕላን ድጋፍ እያደረግልን ነው የሚገኘው። በቀጣይም ይህንን የአንበጣ መንጋ መከላከል ይቻላል የተባለበትን መንገድም የቢሮ ኃላፊው ይገልጻሉ። አሁን እያደረግን የምንገኘው እዛ የሚራባበት ቦታ ላይ ህዝቡ ሄዶ ያው አንዲት አንበጣ ከ80 እስከ 100 ነው አንድ ጊዜ የምትወልደው። በጣም ብዙ ነው። ስለዚህ ያንን ሲከማች አንድ ላይ እንትን ሲደመር በሚሊዮኖች ነው የሚሆኑት። ምንድን ነው የምናደርገው? አሁን እያደረግን የምንገኘው የሚራባበት አካባቢ እየሄደ ህዝቡ ለንፋሽ እንዲጋለጥ ካደረጉ ማለት ነው ወዲያውኑ ነው በእንቁላል ደረጃ እንትን ደረጃ እያለ ነው የሚሞተው ወዲያውኑ። የአንበጣ መንጋው እያስከተለ ያለውን ጉዳት ለመቀነስና ጨርሶ ለማጥፋትም የክልልና ፌዴራል መንግስት እየሰሩ መሆናቸው ተነግሯል። ይሁንና ከፌዴራል መንግስት በኩል ያለው ድጋፍ ተጠናክሮ እንዲቀጥል ክልሉ ጠይቋል። ለኢትዮጵያ ቴሌቪዥን ዳዊት በጋሻው፣ ሰመራ፣ አፋር። በዚህ ጉዳይ ላይ በስድስት ሰዓቱ የአራት ማዕዘን ዜናችን ላይ ተገኝተው ተጨማሪ ማብራሪያ የሰጡን በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር የሆኑት አቶ ዘብዴዎስ ሰላቶ ችግሩ በአፋር ክልል ብቻ ሳይሆን በሌሎች የአገሪቱ አካባቢዎችም ስጋት መሆኑን ገልጸው ከሌሎች ሀገራት ሰርገው እየገቡ ባሉ የአንበጣ መንጋ ምክንያት ለችግሩ አፋጣኝ መፍትሄ እንዳይሰጥ ምክንያት ስለመሆኑ ጠቅሰዋል። ይህ የበረሃ አንበጣ አፋር ላይ ብቻ ሳይሆን በሶማሌ ክልል እንደዚሁም ደግሞ በምስራቅ ኦሮሚያ ዞኖች በድሬዳዋ አፋርና አፋርን የሚያዋስኑ የአማራና የትግራይ ወረዳዎችም እንደዚሁ ክስተቱ አለ። ነገር ግን ምንድነው በተከታታይ ከውጭ ከየመንና ከሶማሌላንድ ወደ ሀገራችን እየገባ ያለበት ሁኔታ ነው ያለው። በተለይ በየመን በኩል በአብዛኛው በዓለም አንበጣ የሚራባባት አገር ናት። አሁን ያለው የጸጥታ ሁኔታ ደግሞ አንበጣን ለመከላከል የሚያመች ባለመሆኑ በቀጥታ እዚህ የእኛን አገር እዚህ የደረሰውን መንጋ ተቆጣጥረን የጣለውን እንቁላልና የተፈለፈለውንም ከተቆጣጠርን በኋላ እንደገና ከየመን በተደጋጋሚ የሚመጣ አንበጣ ነው አሁን በከፍተኛ ደረጃ እያስቸገረ ያለው።
በዘርፉ ያሉትን የመሰረተ ልማት ችግሮች በመፍታት ዘላቂ መፍትሄ ለማምጣት እየተሰራ መሆኑን ተናግረዋል። እስከ ሰኔ ድረስ ይሄ አንበጣ ሊዘልቅ እንደሚችል ታውቆ በቂ በተለይ የሚሰሩ ስራዎች ለዚህ ስራ የሚያስፈልጉ ሎጂስቲክ በሚመለከት በቂ ፕላን ተደርጓል። ባለሙያዎችም ሞቢላይዝ ተደርጓል። ከ20 በላይ የፌደራል ባለሙያዎች ከ15 በላይ መኪኖች በእነዚህ በተቀስቀስኳቸው ክልሎች ስራውን እየመሩ ነው ያሉት። በተጨማሪም ዝግጅት እየተደረገ ነው ያለው። ምንድነው አሁን አገር አቀፍ ትኩረት አለው። አገር አቀፍ ትኩረት ያው ትስስርን ይፈልጋል፣ ቅንጅትን ይፈልጋል። አንድ ወቅት የተወሰነ አካባቢ ላይ ሞቢላይዝ አድርገን የምናቆመው አይደለም። ከዚህ ባሻገር ግን ምንድነው መደረግ ያለበት? በአገራችንም ቢሆን አሁን በተለይ አንበጣ ተፈልፍሎ በሚገኝባቸው ክልሎች በተቀስቀስኳቸው ክልሎች በባለሙያዎች ትከሻ ላይ ብቻ የሚተው አለመሆኑን ነው ማስገንዘብ የሚፈልገው። ህብረተሰቡ ነው በአብዛኛው የአንበጣ ስራ በመረጃ የተደገፈ መሆን አለበት። ትኩስ መረጃ ነው የሚፈልገው። የሚንቀሳቀስ እንስሳ ስለሆነ ወይም የሚንቀሳቀስ ፍጡር ስለሆነ ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀስ የህብረተሰቡ መረጃ ያስፈልጋል። የተቀናጀ የቴክኖሎጂ ልምዳቸው ቢሻሻልም የሜካናይዜሽን ፍላጎታቸው ባለመሟላቱ መቸገራቸውን የጣስታው መራ አርሶ አደሮች ተናገሩ። በወረዳው የፌዴራል የክልልና የዞን የመንግስትና የዘርፉ የስራ ኃላፊዎች በተገኙበት በሰሊጥ ክላስተር ምርጥ ተሞክሮ ባላቸው አርሶ አደሮችና ባለሀብቶች ማሳ ላይ የመስክ ምልከታ እየተካሄደ ነው የሚገኘው። ከዚህ ጉዳይ ጋር በተያያዘ ሪፖርተራችን ሙሉጌታ ተስፋዬ ተጨማሪ መረጃ ደርሰናል። ሙሉጌታ ይቀጥላል። አመሰግናለሁ። እንግዲህ አሁን የምንገኘው በትግራይ ክልል ምዕራባዊ ዞን ውስጥ ነው የምንገኘው። በዚህ አካባቢ በተለያዩ ቦታዎች የመስክ ጉብኝት እየተደረገ ነው የሚገኘው። ይህም የሰሊጥ ክላስተር እየተጎበኘ ይገኛል። የባለሀብቶችም እንደዚሁ ምርጥ ተሞክሮ ያላቸው ባለሀብቶችና አርሶ አደሮችም ማሳቸው እየተጎበኘ ይገኛል። በዚህ አካባቢ በርካታ ቦታዎች በተቀናጀ የግብርና አሰራር ተዘርተው አሁን ለዚህ እንደዚህ አይነት ምርት እየሰጡ ነው የሚገኙት። ከዚህ ጋር በተያያዘ የፌዴራልና የክልል ባለሀብቶችም የስራ ኃላፊዎች ጉብኝት እያደረጉ ነው የሚገኙት። ከዚህ ጋር በተያያዘ ግብርና ሚኒስትር ዴኤታ የሆኑት አቶ ሳኒ ረዲ አጠገብ ይገኛሉ። አመሰግናለሁ ስለመጡ። እስኪ ዛሬ ያዩት ምንድን ነው? ከትናንትና ጀምሮ ከባለሀብቶችና አርሶ አደሮች ጉብኝት የተደረገ ነበርና ምንድን ነው ያዩት ነገር? የዚህ ጉብኝት ዋናው ዓላማ ግብርናን ለማዘመን በተለይም ምርታማነትና የምርት ጥራት ለማሳደግ በአነስተኛ ይዞታ ያለ አርሶ አደርን እንዴት ወደ ዘመናዊ ገበያ መር ግብርና እናሸጋግራለን፣ ባለሀብት በግብርና ለማስተማረ ባለሀብት ደግሞ የቴክኖሎጂ ተጠቃሚ ሆኖ ምርትና ምርታማነትን የምርት ጥራትን እንዴት ያሻሽላል የሚል ጥያቄዎች ግብርና አሁን በደረሰበት እድገት ደረጃ ከፊቱ የተደቀኑ ፈተናዎች ናቸው። በትግራይ ክልል በምዕራባዊ ዞን የምናደርገው የመስክ ጉብኝትም ይህ ዞን የሚታወቀው በሰሊጥ ምርት ነው። በሰሊጥ የሚያመርቱ አነስተኛ ይዞታ ያላቸው አርሶ አደሮች ኩታ ገጠም በሆነ መንገድ ተደራጅተው የሰሩትን ስራ ውጤት እያየን ያለ ነው። ትላንት የባለ ሀብቶችን ማሳ ጎብኝተናል። ዛሬ ደግሞ የአርሶ አደሮችን ማሳ እየጎበኘን ያለ ነው። እንስማ ነው በዚህ አመት አርሶ አደሮቹ ኩታ ገጠም በሆነ መንገድ እንደተደራጁ ገልጸውልናል። የግብርና ካላንደሩን ጠብቀው እርሻቸውን ማረስ እንደቻሉም በሳይንሳዊ ምክረ ሀሳቡ መሰረትም ደጋግመው እርሻቸውን እንዳረሱ ገልጸውልናል። በመስመር የዘሩትና በመስመር ያልዘሩት እድገቱም የሰብሉ ቁመናም የምርት አያያዙም የተለየ እንደሆነ እንደተረዱትና እኛም በማሳ ተዛዙረን ባየነው በሁለቱ መካከል ልዩነት እንዳለ አይተናል። በተሟላ መንገድ ፓኬጁን የተጠቀሙ በመሆናቸው በሄክታር እስከ 8 ኩንታል እንደሚያገኙና ከዛም በላይ እንደሚያገኙ እያብራሩልን ያለው አነስተኛ ይዞታ ያላቸውን አርሶ አደሮች ወደ ገበያ መር ዘመናዊ ግብርና ማሸጋገር የምንችል መሆኑን የሚያሳይና በተግባርም ያየነው እንደሆነ ማየት ይቻላልና ውጤቱ እጅግ አመርቂ ነው። የመዝሪያ ማሽን አቅርቦት ችግር እንዳለ ገልጸውልናል። ይህን መፍታት እንዳለብን ወስደናል። የሰሊጥ ምርት መሰብሰቢያ ማሽን እንደሚያስፈልግ አስተውልናል። አሳማኝ ነገር ነው። እንግዲህ ለዚህ አመት ባለን አቅም ፈጥነን አንስተን ለቀጣይ ግን መፍትሄ የሚያስፈልገው እንደሆነ ተረድተናል። ብድር ያስፈልግናል የሚል ጥያቄ አንስተዋል። የግብአት አቅራቢ
የምርት ተረካቢ አምራች ትስስር በሚፈጠርበት ወቅት በቀላል ወጪ የሚፈልገውን ግብአትና አገልግሎት ማግኘት የሚቻልበት ስርዓት አለ። ቀጣይ ይሄ አንዱ የምናይና አትኩረን የምንሰራበት ይሆናል። ሁለተኛው ማይክሮ ፋይናንሶችም ሆነ የፋይናንስ ተቋማት ባንኮች በቀላል የብድር ስርዓት ብድር የሚያቀርቡበትን መንገድ መፍጠር ነው። ስለዚህ በሁለቱም መንገድ ቀጣይ መፍታት እንዳለብን ተገንዝበናል። ብድር ለመስጠት ግብርና ስጋተ ሰፊ የሆነ ዘርፍ ነው፣ ሪስክ ያለው ቢዝነስ ነው። ይሄንን ስጋት ለመቀነስ ደግሞ የኢንሹራንስ ስርዓት ያስፈልጋል። ስለዚህ የፋይናንስ ስርዓቱ በአጠቃላይ ኢንሹራንስን ጨምሮ በግብርና ዘርፍ እስካሁን ትኩረት ያልሰጠነው ዘርፍ ስለነበረ ከዚህ በኋላ ትኩረት ሰጥተነው በዚህ ዘርፍ የምንሰራ ይሆናል ማለት ነው። ከውጭ የመረጃ ምንጭ፣ በካሜሮን የተጀመረው የሰላም ውይይት ለሀገሪቱ መረጋጋትና ብልጽግና ወሳኝ መሆኑን የካሜሮን የውጭ ጉዳይ ሚኒስትር ገለጹ። ዋነኛ ተቃዋሚዎች ግን እንቅስቃሴያችንን ይጎዳል በሚል ከውይይቱ ራሳቸውን ማግለላቸውን ገልጸዋል። ሰይፉ ገብረ ጻድቅ። በካሜሮን እንግሊዘኛ ቋንቋ ተናጋሪ በሆኑ አካባቢዎች ባለፉት 2 ዓመታት የነበረው አለመረጋጋት 2000 ገደማ ለሚሆኑ ሰዎች ሞት ምክንያት ሆኗል ነው የሚለው የተባበሩት መንግስታት ድርጅት መረጃ። ከነዚህ ውስጥ 300 የሚሆኑት የመከላከያና ሌሎች የጸጥታ አባላት ናቸው። የጸጥታ ችግሩ ግማሽ ሚሊዮን የሚሆኑ ሰዎች ከቀያቸው እንዲፈናቀሉ ምክንያት ሆኗል። በእንግሊዘኛ ቋንቋ የትምህርት አሰጣጥ ዙሪያ በፈረንጆቹ 2016 የተቀሰቀሰው ግጭት ባለመርገቡ ነበር ከሁለት ዓመት በላይ የቆየው አለመረጋጋት የተከሰተው። በታጣቂዎችና በመንግስት ወታደሮች ሲካሄድ ለቆየው ሽምቅ ውጊያም ሰበብ ሆኖ ቆይቷል። የካሜሮን መንግስት ግን ለዚህ ችግር መፍትሄ ይሆናል በሚል ሁሉንም አካላት ያሳተፈ ውይይት አዘጋጅቷል። የካሜሮን የሀገር ውስጥ ጉዳይ ሚኒስትር ፖል ኢታንጋ ኒጂ ውይይቱ ለሀገሪቱ ሰላምና መረጋጋት ወሳኝ ነገር ነው ይላሉ። ይህ ውይይት ግጭትን ወደ መግባባት ይቀይራል፣ የተለያዩ አመለካከቶችን ወደ መቀራረብ ያመጣል። በውይይቱ አለመሳተፍ ከሀገር ግንባታ ስራው ራስን መክታት ነው። ለዚህ ነው ውይይቱ ወሳኝ ነው የምንለው። ያለምንም ቅድመ ሁኔታ የሚመለከታቸው አካላት መሳተፍ አለባቸው። ከ40 እስከ 50 ሺህ የሚሆኑ ካሜሮናውያን የጸጥታ ችግሩን ፈርተው ድንበር በማቋረጥ ወደ ናይጄሪያ ተሰደዋል። ቦኮ ሃራም የሚፈጽመው ጥቃትም ችግሩን ይበልጥ አወሳስቦባቸዋል። ችግሩ ልባት እንዲያገኝና እነሱም ወደሚናፍቋት ሀገራቸው እንዲመለሱ በእጅጉ ጓጉተዋል። አሁን ከተጀመረው የሰላም ውይይትም ትልቅ ነገር ይጠብቃሉ። እየተካሄደ ባለው የሰላም ውይይት ላይ ከ400 በላይ ባለድርሻ አካላት በችግሩ ዙሪያ በጥልቀት እየመከሩ ነው። የካሜሮን ጠቅላይ ሚኒስትር ጆሴፍ ዲዩን ኒጎቴ ውይይቱ ችግሩን ከስር መሰረቱ ለመፍታት ጠቀሜታ አለው ብለዋል። And to enable the northwest and southwest regions. የሰሜን ምዕራብና ደቡብ ምዕራብ የሀገሪቱ አካባቢ የልማት ቀጠና መሆን ይኖርበታል። የካሜሮን መንግስት ይህንን ብሔራዊ የውይይት መድረክ ያዘጋጀውም በመከክር ችግሩን ከስር መሰረቱ ለመፍታት ነው። ውይይቱ ስራችንን በተገቢ መንገድ እንዳንፈጽም ያደርገናል በሚል ራሳቸውን ከብሔራዊ ጉባኤ እንዳቀቡ ነው ዋና ዋና የሚባሉ ተቋሚዎች የገለጹት። ሌሎች ደግሞ እኛ በጉባኤው እንድንሳተፍ አለመጋበዛችን ተገቢ አይደለም በሚል ውይይቱ ከመካሄድበት አዳራሽ ውጪ በመሆን ድምጻቸውን ሲያሰሙ ታይተዋል። A lot of anglophone representatives are not inside the building. በርካታ የእንግሊዝኛ ቋንቋ ተናጋሪ ተወካዮች በጉባኤው ላይ አልተሳተፉም። ይሄ የመንግስት ችግር ነው። እኛ ለመሳተፋችን ተገቢ አይደለም፣ መስተካከል ያለበት ጉዳይ ነው ብለንም እናምናለን። ትላንት የተጀመረው የካሜሮን ብሔራዊ ሰላም ጉባኤ እስከ መጪው አርብ እንደሚቆይ ፍራንስ 24 እና الجزيرة سجبوال